ተናገሩት መጽፍት ወደ ቤት አይገባም በሉት እስኪ በደም ጮና መጽፍት ወደ ቤት አይገባም ሃሌሉያ አሜን ነግራችኋለሁ ዛሬ መጽፍት ታቃላችሁ አማክሮም የሚመጣ ነገር አይደለም ምክር ሰጥቶም የሚመጣ አይደለም ለእናንተ አቅጣጫ ሰጥቶም የሚመጣ አይደለም መጽፍት ወይ በተፈጥሮ ወይም በሰው ሰራሽ መንገድ በሆነ አጋንንት አቅዶ አዘጋጅቶ ሰዎችን ተጠቅሞ ባልታሰበ መልኩ ለማጥፋት የሚከሰት ሁኔታ ነው ዛሬ ነግራችኋለሁ በኢየሱስ ክርስቶስም ይሄ መጽፍት የተመታ ይሆናል አሜን በደም ጭሁና አሜን በሉ ይመታል አሜን እግዚአብሔር ታቃላችሁ ህዝቡን የሚያስመልጥበት መንገድ አለ ሰይጣን የሚመጣበት የራሱ መንገድ አለው እግዚአብሔር ደግሞ መንጋውን የሚያስመልጥበት ልጆቹን የሚታደግበት መንገድ አለ ዛሬ ነግራችኋለሁ አንዳንዶቻችን ባልተጠበቀ መልኩ ከሳምንት በፊት የተጠነሰሰ ጥንስስ የታቀደ እቅድ የተጋገረ በሞት በተለያየ መልኩ ሊያበላል ሊያጠጣን ያሰረው ነገር ዛሬ በኢየሱስ የሚበጣጠሳል አሜን በመንገዳችሁ ሊቀመድ የተዘጋጀ ወጥመድ ይሰበራል በኢየሱስ አሜን ያው እግዚአብሔር ከሳምንት በፊት በዚህ ሐሳብ ይናገረኝ ነበርና አንዳንዶች ላይ ባልተጠበቀ መልኩ በሱሪያቸው የታቀደ በመንገዳቸው የተጠመደ መልካም ያልሆነ ነፍስ ሊያጠፋ ያለ የጨለማ የሰው ምክር እንዳለ እግዚአብሔር ይናገረኝ ነበር ዛሬ በኢየሱስም ይሰብረዋል አሜን በደም ብጭሁና ምን በሉ ይሰበራል በኢየሱስ አሜን መዝሙረ ዳዊት ምዕራፍ 91 ላይ አነብና በዚህ ቃል መሰረት እናገራለሁ መዝሙረ ዳዊት ምዕራፍ 91 ላይ እንደዚህ ይላል ካንድ ጀምር ያነባዋለሁ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን አንተ መታመኛዬ ነህ ልዋለሁ አምላኬና መሸሸጊያ ነው በእርሱ መታመናለሁ እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነሃልና በላባዎቹም ይጋርድሃል በክንፎቹም በታች ትተማመናለህ እውነት እንደ ጋሻ ይከብሃል ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከመሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራ በአጠገብሽ በቀኝ 10 ሺህ ይወድቃሉ ወዳንተ ግን አይቀርብም ባይኖች ብቻ ትመለከታለህ ያጣንንም ብድራት ታያለህ አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረክ ክፉ ነገር ወዳንተ አይቀርብም መቅሰፍትም ወደ ቤትህ አይገባም ሲመክሰፍት ወደ ቤቴ አይገባም በሉ ባካቸው ምክንያቱም እግዚአብሔር ህዝቡን ማስመለጥ ይችላል በእያሉ ህዝቡን የሚያስመልጥባቸው መንገዶች አሉ ልክ ቁጥር 11 ላይ እዚሁ ክፍል ላይ እንዲህ ይላል በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋል እሲጮህና በደንብ አሜን በሉ ባካቸው አሜን የተጠመደው ወጥመድ እንዳይዘ በፊት የተቆፈረው ጉድጓድ ውስጥ እንዳይገባ ጠላት ራሱ እንዲገባበት የሚያደርጉ አሜን አንተ ዙሪያ የተዘጋጀውን መልካም ያልሆነውን ነገር የሚያፈርሱ አንተን ግን በድል የሚያሻግሩ መላእክቶች ካንተ ጋር አሉ አሜን በደም ጽሁና አሜን በሉኝ ባካችሁ አሜን የመላእክት ስራ ወገኖች ሆይ ማምለክ ብቻ አይደለም መልእክት ማድረስ ብቻ አይደለም መላእክቶች የመጠበቅ ስልጣን አላቸው የመጋረድ ስልጣን አላቸው የመመከት ኃይል አላቸው ኢየሱስ ለዘላለም ጌታ ነው አሜን ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋልና አይደል አንተም ማታያቸው መውጣትና መግባትን የሚጠባበቁ በመንገድ ላይ ያለውን ነገር አንተ ያላየውን የሚያዩ ከጀርባ ያለውን አንተ ያልተመለከትከውን የሚመለከቱልህ ተመልክተው ዘወር የማይሉ ያንን ነገር የሚያበላሹ አንተን ግን የሚያከብሩ መላእክቶች ካንተ ጋር ናቸው አሜን እግዚአብሔር ሌላው ህዝቡን ያስመለጠበት ዘጸአት ምዕራፍ 12 ላይ ስትመለከቱ ደም አዘጋጀ ልክ በዛች በግብጽ ምድር ውስጥ በነበረው እግዚአብሔር አሰራሩን አመጣ ህዝቡን ከግብጽ ምድር ሊያስወጣ ያዘጋጀው የራሱ ዓላማ ነበር ሙሴን ተጠቀመ ሙሴን ላከው ሙሴ ልኮ ወዲያው ምላሽ አላገኘም የፈርዖን ልብ ደነደነ የፈርዖን ልብ ለመስበር የፈርዖን ልብ ለማቅለጥ እግዚአብሔር ደም ማለት መቅሰፍት ማምጣት ፈለገ የሞት መቅሰፍት ገዳይ የሆነ መልአክ በግብጻውያን ቤት ሊለቀቅ ነው እስራኤላውያን አብረው እንዳይጠፉ ግን እግዚአብሔር ምልክት እንዲደረግባቸው አዘዘ
እሺ ከሚጠፉት ጋር አብሬ አልጠፋም በሉ ባካቸው። ከሚጠፉት ጋር አብሬ አልጠፋም። በደንብ በሉ ከሚጠፉት ጋር አብሬ አልጠፋም በሉ። ከሚጠፉት ጋር አብሬ አልጠፋም። ምክንያቱም ልክ እነዚህ እስራኤላውያን ጋር የተደረገ ብዙዎቻችሁ ስለምታውቁት ነው። ያንን የበግ ደም ወይም የጠቦት ደም የቤታቸው መቃን ጉበን ላይ እንዲቀባ እግዚአብሔር አዘዘ። ልክ መልአኩ ይመጣና ምልክት የሌለበት ቦታ እየገባ በኩር እየገደለ ያስለቀሰ ሲወጣ ደሙ ያለበት ቦታ ግን መግባት አልቻለ። ደሙ ያለበት ቦታ መግባት አልቻለ። ወገኖች በህይወት መኖር የቻልነው እኮ ደም ስለፈሰሰልን። ኢየሱስ ለዘላለም ጌታ ነው። አሜን። መንፈስ ቅዱስ ውስጣችን ያደረው ደም ስለፈሰሰልን። አሜን። ልጆች የተባልነው ደም ስለፈሰሰልን ነው። አሜን። ከነበርንበት ከዛ ከዘርማን ዘር ቋጠሮ ከርግማን ነፃ መሆን የቻልነው ደም ስለፈሰሰልን ነው። አሜን። ነግራችኋለሁ፣ ይሄ ደም ከኃጢአት አንጽቶ የእግዚአብሔር ልጅ አድርጎ ብቻ የሚተው ሳይሆን ልክ ምልክት መቅሰፍት ክፉ ነገር ወደ አንተ እንዳይቀርብ መጥቶ ደግሞ እንዲመለስ የሚያደርግ አንተ ላይ የደም ምልክት ተደርጓል። አሜን። ስለዚህ በደሙ ምልክት ማምለጥ ይሆናል። አሜን። በደሙ ምልክት የኢየሱስ ደም ደግሞ የኮርማዎች ደም አይደለም፣ የበጎች ደም አይደለም። የኢየሱስ ደም ወገኖች የእንስሳ ደም አይደለም። የኢየሱስ ደም ዘላለም ሕያው ሆኖ የሚኖር አሜን የሚሰራ ትኩስ የሆነ ደም ነው። አሜን። በዚህ ደም ማምለጥ ሆኖልናል። አሜን። ንገሩት አጠገባችኋለሁን ሰው በዚህ ደም አምልጠሃል በሉት። እሴ በዚህ ደም አምልጠሃል። በደንብ ክብር አምጡ። በደንብ ሃሌሉያ። ክብር ለስምህ ይሁን መንፈስ ቅዱስ። ሌላኛው ደግሞ እግዚአብሔር ራሱ ከኛ ጋር ስለሆነ ነው። አጠገባችሁ እኔ ይሄንን ቃል በደንብ ደስ ይለኛል። ምክንያቱም ብዙዎች ልባቸው ወድቆ ልባቸው ተሰብሮ ተንገዳግደው በነፋስ በማዕበል በአውሎ ነፋስ ተመተው የሚንቀሳቀሱ ቅዱሳናት። ለዚህ እኮ ነው ዳዊት ልክ ልባቸው የወደቁ ሰዎች አየና የማንም ልብ አይወድቃል። ለምን? እግዚአብሔር ከኔ ጋር እንዳለ ከእሱ ጋር እንዳለ አውቋል። የወደቀን ልብ የሚያነሳ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከእሱ ጋር የሆነ ህዝብ ማንም ሊነካው አይችልም። እነግራችኋለሁ፣ ሊፈተን ይችላል፣ ነፋስ ሊመታው ይችላል፣ ድምፅ ሊሰማ ይችላል። ያየው የሰማው ነገር በሙሉ ያንን ሰው ወይም ያቺን እህት ማጥፋት አይችልም። ለምን? እግዚአብሔር ከእሷ ጋር ስለሆነ። ኢሳያስ 41 ላይ ከቁጥር 10 እስከ 13 ያለውን ቃል አነባለሁ። ከቁጥር 10 እስከ 13 እንደዚህ ይላል፣ አልጥልህም ያልሁ ሆይ እኔ ካንተ ጋር ነኝ እና አትፍራ፣ እኔ አምላክ ነኝና አትደንግጥ። አበረታሃለሁ ረዳህም አለው፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩ ሁሉ እንዳልነበሩ ይሆናሉ ይጠፋሉም። የሚያጣሉህም ትሻቸዋለህ አታገኛቸውምም፣ የሚዋጉም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክ እግዚአብሔር አትፍራ ረዳሃለሁ ብዬ ቀኝህን እይዝሃለሁና። ክብር ለኢየሱስ ይሆን። 43 ላይ ምዕራፍ 43 ላይ ስትሄዱ ልክ እግዚአብሔር ከያዕቆብ ጋር ሆነ። አሁንም ያዕቆብ ሆይ ብሎ ነው የሚጀምረው። ቁጥር 1 ላይ አሁንም ያዕቆብ ሆይ ይልና ማንነቱ እርሱ እግዚአብሔር ከያዕቆብ ጋር ከእስራኤል ጋር እንደሆነ ይናገራል። ከዛ በኋላ እንደዚህ ይላቸዋል፣ በውሃ ውስጥ ባለፍክ ጊዜ አያሰጥምህም ይል በእሳት ውስጥ ባለፍክ ግቢ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ለምን? የሚጠብቅ እርሱ ራሱ እግዚአብሔር ካንተ ጋር ስላለ። በደንብ ጩሁና ባካቸው፣ እግዚአብሔር ከኔ ጋር ነው በሉ ባካቸው። እግዚአብሔር ከኔ ጋር ነው። በደንብ ድገሙና እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከኔ ጋር ነው። ሁኔታው እንዲህንን አይመሰክርልህም። የምታልፍበት መንገድ ይህን አይነግርህም። ዙሪያችሁ ያለውን ነገር ይህን አይነግሯቸው። በጆሮአችሁ የምትሰሙት በአይናችሁ የምታዩት ይሄ አይነግራችሁም። ነገር ግን መንፈስ የሆነው እግዚአብሔር ለቃሉ ታማኝ የሆነው እግዚአብሔር ሁል ጊዜ ከኛ ጋራ ነው። እግዚአብሔር ከኔ ጋራ ነው በሉ ባካችሁ። እግዚአብሔር ከኔ ጋራ ነው። አያችሁ መዝሙር 124 ላይ ስትመለከቱ እግዚአብሔር ከነሱ ጋራ የሆኑ ህዝቦች ዘመሩ። ና እግዚአብሔር ከኛ ጋራ ባይሆንስ ብለው እኮ ነው የዘመሩት። አያችሁ እግዚአብሔር ከኛ ጋራ ባይሆንስ ይልና ሰዎች በእኛ ላይ በተነሱ አጋንንት አይደለም ሰዎች በእኛ ላይ በተነሱ ጊዜ ብሎ ነው የሚጀምረው። ወገኖች
ወጥመድ የሰበረልን ነፍሳችንን እንደወፍ ካዳኞች ወጥመድ ያስመለጠ አሜን ወጥመድ ሰብሮ ያሻገረን የሰራዊት ጌታ እግዚአብሔር ከኛ ጋራ ስለሆነ አሜን በደም ባጨብጭቡ ለጌታ ክብር ክብር ለመንፈስ ቅዱስ ይሁን ስለዚህ እግዚአብሔር ከርሱ ጋራ የሆነ ህዝብ ወገኖች በምንም አይነት መልኩ ሊፈራ አይችልም በየትኛውም አቅጣጫ የትኛውም ታላቅ የሚባል ቢነሳ እግዚአብሔርን መብለጥ አይችልም የትኛውም ታላቅ የተባለ ቢመጣ እግዚአብሔርን ማሸነፍ አይችልም ስለዚህ የሰራዊት ጌታ እግዚአብሔር ከሱ ጋራ የሆነ ህዝብ ሁሉ ጊዜ ወገኖች የጠላቶቹን ወመውደቅ ያያል እንጂ በድል ይሻገራል እንጂ በሱ ላይ የታሰበው ነገር በፍጹም በጠላት መንደር ሊከናወን አይችልም አሜን ክብር ለኢየሱስ ይሁን የመጨረሻው ጥቅሴ ሐዋርያት ሥራ ምዕራፍ 9 ላይ ሳውል ግን እሺ የጌታ እንደቀመዛሙርት እንዲገድላቸው ገና እየዛተ እሺ ወደ ሊቀ ካህናት ሄደ እሺ በዚያ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምክራቦች ደብዳቤ ከነርሱ ለመነ እሺ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በርሱ ዙሪያ ከሰማይ ብርሃን አንጸባረቀ እሺ በመድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምጽ ሰማ እሺ ጌታ ሆይ ማን አለው እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው እሺ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው ጌታም ተነስተ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው ኢየሱስ ለዘላለም ጌታን አሜን ናንተ ሳኦል በወቅቱ ደብዳቤ አስፏል ደብዳቤው በምንም አይነት መልኩ ሳኦል የሳኦልን መምጣት የማይጠባበቁ የሆነ ቦታ ላይ ጌታን የሚያመልኩ ቅዱሳኖች አሉ። ከአምላካቸው ጋር የሚነጋገሩ እግዚአብሔርን የሚያገለግሉ ደቀ መዛሙርት አሉ። ስለዚህ የሳኦል ተልእኮ ካለቆች የተሰጠው ደብዳቤ አጥፋ ግደል በትን አሰቃይ ያለህን ኃይል ተጠቅመህ በሙሉ የምትፈልገውን አድርግ እሚል ትእዛዝ ነው የተቀበለው። ይህንን ደብዳቤ ተቀብሎ ደማስቆ መንገድ ሲሄድ የርስቱ ባለቤት የሆነው ኢየሱስ ስሙ ለዘላለም ይባረክ። እሺ ኢየሱስ ጌታ ነው በሉ ባካችሁ። ኢየሱስ ጌታ ነው። ደማስቆ መንገድ ላይ ተገናኘው ይላል። ለመግደል ሲሄድ መንገድ ላይ አስቆመው። ሳውል ሳውል ሆይ ብሎ ተጣራ። ማን ነው ብሎ ሲጠይቀው እምታሳድደኝ እኔ ክርስቶስ ነኝ የመውጊያውን ብረት ብትቃወም ይብስብሃል። እዛው ሳውል አላማው ተገለበጠ ማለት ነው። አሁን ገዳዩ ወደቀ። በማ በኢየሱስ ፊት እነግራችኋለሁ በእናንተ ስም የተጻፈ ደብዳቤ በየትኛው ማቅጣጫ ስማችሁን ይዘው ፎቶአችሁን ይዘው አድራሻችሁን ይዘው ነፍሳችሁን ይዘው መውጣት መግባታችሁን ይዘው በደብዳቤ በጽሁፍ የተዘጋጀ መልካም ያልሆነ አዋጅ ዛሬ በኢየሱስ ይገለበጣል። አሜን። በኢየሱስም ተገለበጠ። አሜን። አስመለጣቸው ኢየሱስ። ከዛ በኋላ ምን አደርግልህ ዘንድ ትወዳለህ ብሎ ነው የጠየቀው። ቀጥታ የእግዚአብሔር ሐሳብና ፈቃድ በሚያደርጉ ሰዎች ስሙን በሚጠሩ ሰዎች ስለስሙ ዋጋ የከፈሉ ባሉ ሰዎች ዙሪያ የሚደረገው ነገር በሙሉ እግዚአብሔር ያያል። እግዚአብሔር ስለኔ ያያል በሉ ባካችሁ። እግዚአብሔር ስለኔ ያያል ደግሞም ይዋጋልኛል በሉ እስቲ። ደግሞም ይዋጋልኛል። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ተዋጊ ነው ይለውና ስሙም እግዚአብሔር ነው ይለዋል። እግዚአብሔር ስለኛ ስለተዋጋ እንጂ ዛሬ ላይ የቆም ነው እኛ ብርቶች ስለሆንን አይደለም። አሸናፊ ይሁን በሱ ነው አሸናፊዎች የተደረግነው። እሱ ስለኛ ስለሚዋጋ እሱ ስለኛ ተኝቶ ስለማያድር ለዚህ እኮ ነው እስራኤልን የሚጠብቅ አይተኛም አያንቀላፋም ይለዋል። አንተ ስትተኛ የማይተኛ ስለአንተ ክብር ለኢየሱስ ይሁን። አሜን። አንተ 24 ሰዓት ልትተኛ ትችላለህ አንተን የሚጠብቅ ግን አይተኝ። ለምን? ስለአንተ ግድ ስለሚለው። ስለዚህ ምንም የሚያስፈራን ነገር የለም። ምንም የሚያሰጋን ነገር የለም። ጠላታችን የተለያየ ነገር ቢሰራ ሰርቶ ይደክመዋል እንጂ ወይ በሰራው ራሱ ይወድቅበታል እንጂ
ጫፋችንን ሊነካን አይችልም። ክብር ለኢየሱስ ይሁን። ለእግዚአብሔር እልልታ ጭብጨባ በደንብ አቅርቡ።